ሰላም ጤና ይስጥልኝ ውድ የቻናሌ ተከታዮች እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጓደኞቼ ዛሬ እንደተለመደው በዛሬው ፕሮግራማችን ስለ ኤክሴል አድቫንስድ ቲዩቶሪያል ነው ያየን ያለነው። ዛሬ ደግሞ ስለ ማክሲመም እና ሚኒመም ቫልዩ የኤክሴል ዳታ ላይ ማክሲመም እና ሚኒመም ቫልዩ ወይም ደግሞ ዝቅተኛውን እና ከፍተኛውን ቫልዩ ወይም ደግሞ ቁጥር እንዴት በቀላሉ ማግኘት እንችላለን የሚለውን ማክሲመም እና ሚኒመም ፋንክሽን እንዴት እንደምንጠቀም አሳያችኋለሁ ማለት ነው። ከዛ በተጨማሪም ኢፍ ፋንክሽን ባለፈው አይተን ነበር። ኢፍ ፋንክሽን እና ማክሲመም እና ሚኒመም ቫልዩን ባንድ ኮምባይን በማድረግ ሁለቱን ተጠቅመን ኮንዲሽን ያለው ማክሲመም እና ሚኒመም ቫልዩ በሆነ ኮንዲሽን አይደንቲፋይ ካደረገ በኋላ የዛን ኮንዲሽን ሳቲስፋይ የሚያደርገውን ሚኒመም እና ማክሲመም ቫልዩን እንዴት በቀላሉ ማግኘት እንደምንችል አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ወይም ደግሞ አዲስ ባትሆኑም ቻናሌን ሰብስክራይብ ያላደረጋችሁ ልጆች ካላችሁ ቻናሌ ዲጂቲቪ ይባላል። ስለዚህ ዲጂቲቪ ብላችሁ ዩቲዩብ ላይ ሰርች ስታደርጉ መጀመሪያ ላይ የሚመጣው እዚህ ላይ እንደምታዩት መጀመሪያ ላይ የሚመጣላችሁ ቻናል የኔ ቻናል ነው። ከዛ ዲጂቲቪ የሚለው ላይ ክሊክ አድርጋችሁ ስትከፍቱት ይሄንን ታገኛላችሁ ማለት ነው። ስለዚህ በዚህ ቻናል በጣም ብዙ ጠቃሚ የሆኑ ቪዲዮዎችን ቱቶሪያሎችን ታገኙበታላችሁ። እዚህ ላይ ቪዲዮ የሚለውን ክሊክ ብታደርጉ እስካሁን የሰራኋቸው በጣም ጠቃሚ የሆኑ ብዙ ቪዲዮዎች ስላሉ እነሱንም መለስ ብላችሁ እንድታዩቸው እጋብዛለሁ ማለት ነው። ወይም ደግሞ በቀላሉ በአይተሙ ወይም ደግሞ በሚመሳሰለው ተከታታይ የሆነ ቱቶሪያሎችን በፕሌሊስት ስላስቀምጥኳቸው እዚህ ላይ ፕሌሊስት የሚለውን ክሊክ በማድረግ እዚህ ላይ በፕሌሊስት የተለያዩ ጠቃሚ የሆኑ ትምህርቶች ታገኛላችሁ ማለት ነው። እነዚህንም እንድታዩቸው ጋብዛለሁ። ስለዚህ እቺ ሰብስክራይብ የምትለው ቀይ ከሆነች ሰብስክራይብ አላደረጋችሁም ማለት ነው። ስለዚህ ቤተሰብ ለመሆን ሰብስክራይብ የሚለውን አንድ ጊዜ ክሊክ ታደርጋላችሁ። የደወል ምልክቱን አንድ ጊዜ ተጫኑና ኦል የሚለው ሲመጣላችሁ ደግሞ ኦል የሚለውን ትመርጣላችሁ። ይሄን ካደረጋችሁ በየጊዜው አፕሎድ የማደርጋቸው ጠቃሚ የሆኑ ቪዲዮዎች ለእናንተ በተከታታይ ይደርሷችኋል ማለት ነው። በአድቫንስ ኮምፒውተር ስኪል ስለ ዌብ ዴቨሎፕመንት ወይም ደግሞ ስለ ድረገጽ አሰራር፣ ስለ ኮምፒውተር እና ሞባይል አፕሊኬሽን እና ሶፍትዌር እንደዚሁም አጠቃላይ ስለ ቴክኖሎጂ ጠቃሚ የሆኑና ወቅታዊ የሆኑ ትምህርቶችን ያገኙበታል። ስለዚህ ቤተሰብ በመሆን ላይክ እና ሼር በማድረግ እንድታበረታቱኝ ጠይቃለሁ ማለት ነው። ስለዚህ በቀጥታ ወደ ዛሬው ትምህርታችን እንለፍ። እሺ ጓደኞቼ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ ኤክሴል ማክሲመም ኤንድ ሚኒመም ፋንክሽን ወይም ደግሞ ሚን እና ማክስ የምንለውን ከኢፍ ፋንክሽን ጋር ኮምባይን በማድረግ እንዴት መጠቀም እንደምንችልና የአንድን ሂውጅ የሆነ ዳታ በጣም ትልቅ ዳታ ኤክሴል ላይ ቢኖረን የአንድ ኦርጋናይዜሽን ዝቅተኛውና ከፍተኛውን ቫልዩ በቀላሉ ለማግኘት ከባድ ስለሚሆን ፋንክሽኑን ተጠቅመን ግን በቀላሉ ማግኘት ስለምንችል እሱን ነው ማሳያችሁ ማለት ነው። ስለዚህ እዚህ ላይ የምታዩት የ10 ተማሪዎች መረጃ አለ። እዚህ ላይ በአንድ የትምህርት አይነት ያስገኙት ወይም ደግሞ ያስመዘገቡት ስኮር አለ። የዚህን የትምህርት አይነት ስኮር ከፍተኛና ዝቅተኛውን ውጤት በቀላሉ ማወቅ ቢፈልግ አንድ መምህር አሁን እዚህ ላይ 10 ተማሪዎች ስለሆነ በእይታ ልንለየው እንችላለን፣ ግን ከፍ ያለ ቁጥር በሚሆንበት ሰዓት አስቸጋሪ ስለሚሆን በቀላሉ እንዴት ማግኘት እንችላለን የሚለውን ነው የምናየው። ስለዚህ ከታይ የተቀመጠ ሪኳየርድ አለ። ይሄንን ዳታ ነው የምንሞላው። ስኮር ሚኒመም እና ማክሲመም ስኮር ነው የምንፈልገው የወንዶችን እና የሴቶችን ለየብቻ እንደዚሁም ደግሞ አጠቃላይ ዘሆል አጠቃላይ ከዚህ ክላስ ላይ ወይም ደግሞ ከነዚህ ተማሪዎች ውስጥ ዝቅተኛው ውጤት ወይም ስኮር ስንት ነው እና ደግሞ በጣም ከፍተኛው ስኮር ስንት ነው የሚለውን በቀላሉ እንዴት እንደምናገኝ እናያለን ማለት ነው። ስለዚህ የወንዶችንና የሴቶችን ለየብቻ ስንሰራ ክራይቴሪያ ስለሚያስፈልገው ወይም ደግሞ ኢፍ ፋንክሽን ስለሚያስፈልገን መጀመሪያ ዘሆል የሚለው ቀላል ስለሆነ ከዚህ እንጀምርና እነዚህኞችንም እናያለን ማለት ነው። ስለዚህ እንደተለመደው እዚህ ላይ ዘሆል የወንዶችና የሴቶች አጠቃላይ እዚህ ዳታ ላይ ያለው ሚኒመም ቫልዩ ስንት ነው የሚለውን ለማግኘት እንደተለመደው እኩል ይሆናል ነው የምንለው። እኩል ይሆናል ካልን በኋላ ሚን ብለን እንጽፋለን።
ከዛ ሚን የሚል ይመጣልናል። እሱን ደብል ክሊክ ስናደርገው በዚህ መልኩ ይከፍትልናል። ስለዚህ ሚኒመም ቫልዩን እንዲሰጠኝ ነው የምፈልገው። ከየት ነው ሚኒመም ቫልዩን አይደንቲፋይ የማድረግልህ ነው የሚለኝ። ስለዚህ ስኮር ከሚለው ውስጥ እንዲመርጥ ነው የምናደርገው። ስለዚህ ከላይ ከመጀመሪያው ክሊክ እናደርግና እስከታች እንመርጣለን ማለት ነው። እስከታች መርጠን በዚህ መንገድ ማስገባት እንችላለን። ከመጀመሪያው ጀምራችሁ እንደተጫናችሁ ወደ ታች ማጎተት ማለት ነው። ከዛ ኢንተር ትሉታላችሁ። ስለዚህ 48 የዚህ አጠቃላይ የነዚህ ተማሪዎች ሚኒመም ቫልዩ 48 ነው ማለት ነው። ወይም ደግሞ በሌላ መንገድ ከማጎተት የተሻለ እኩል ይሆናል ካልን በኋላ ሚን ከዛ ይሄ ከከፈተልን በኋላ የመጀመሪያዋ ሴል ላይ ክሊክ ካደረግን በኋላ ከዚህ በፊት ስንጠቀመው እንደነበረው ኮንትሮል እና ሽፍትን ተጭነን ዳውን አሮውን ስንጫን እስከታች ይመርጥልናል ማለት ነው። ኮንትሮል ሽፍት ዳውን አሮ ከዛ ኢንተር ስንለው ይሄ እንግዲህ የሚያሳየኝ 48 እነዚህ አጠቃላይ ተማሪዎቹ ካስመዘገቡት ውጤት በጣም ትንሹ 48 ነው ሚኒመሙ እያለ ነው ማለት ነው። ማክሲመሙን ለማግኘት ደግሞ በተመሳሳይ ምንድነው የምናደርገው? እኩል ይሆናል ካልን በኋላ ማክስ ብለን እንጽፋለን። ማክስ ብለን ከጻፍን በኋላ መጀመሪያ ላይ የሚመጣውን እንከፍተዋለን። ስለዚህ ልክ አሁንም እንደቀደሙ ከላይ የመጀመሪያው ላይ ክሊክ እናደርጋለን ወይ እስከታች ድረስ ሴሌክት ማድረግ ማጎተት ወይም ደግሞ ኮንትሮል ፕላስ ሽፍት ፕላስ ዳውን አሮ ኮንትሮልን ሽፍትን እና ዳውን አሮ ኪቦርዳችን ላይ ስንጫን እስከ መጨረሻ ይመርጥልናል። ከዛ ኢንተር ማለት ነው በቀላሉ። ስለዚህ ስንት አገኘን? 99። ከነዚህ ከ10 ተማሪዎች ውስጥ ትልቁ ውጤት 99 ነው እያለን ነው እዚህ ላይ የምታዩት ማለት ነው። በጣም ትንሹ ውጤት ደግሞ ሚኒመሙ 48 ነው ማለት ነው። አሁን ኢፍ የሚባል ነገር አልተጠቀምንም። ሚኒመም እና ማክሲመምን ፋንክሽንን ብቻ በመጠቀም በቀላሉ እየሰራን ነው ማለት ነው። ወደዚህኛው ስንመጣ አንድ መምህር የወንዶችን ከፍተኛ ውጤት እና ዝቅተኛ ውጤት እንደዚሁም የሴቶችን ተማሪዎች ከፍተኛ ውጤት እና ዝቅተኛ ውጤት ማወቅ ሊፈልግ ይችላል ወይም ደግሞ እንደዚህ አይነት የሪፖርት ግብአት ሊኖር ይችላል። ስለዚህ አሁን ሚኒመም እና ማክስ የሚለው ብቻ ተጠቅመን ይሄን መስራት ስለማንችል የግድ ኢፍ የሚባል ፋንክሽን ባለፈው ያየነው ማለት ነው። እሱን ያላየችሁ ካላችሁ ሊንኩን ከስራ አስቀምጣለሁ። ስለዚህ ኢፍን አብረን እንጠቀማለን ማለት ነው። ሶ የወንዶችን ብቻ ሚኒመም ቫልዩ ማግኘት ከፈለኩ ምንድነው የማደርገው? እኩል ይሆናል ካልን በኋላ ሚን ስንል መጀመሪያ ላይ የሚመጣውን እንወስዳለን። ከዛ እንደገና ምን እንጠቀማለን? ኢፍ ሚን ከሚለው ውስጥ ሌላ ኢፍ የሚባል ፋንክሽን ሁለተኛ እሱንም ዳብል ክሊክ ስናደርገው በዚህ መንገድ ይከፍትልናል። ስለዚህ ኢፍ ይሄ ከሆነልኝ ይሄን እናድርግ ማለት ነው። ስለዚህ ክራይቴሪያው ከየት ነው? የወንዶችን ነው የምንፈልገው አይደለ? ስለዚህ ጾታቸው ላይ እንሄድና ከላይ እስከ ታች ያለውን በሙሉ እንመርጠዋለን። ከመረጥን በኋላ እኩል ይሆናል ጾታቸው ውስጥ ወይም ደግሞ ከሴክስ ጾታቸው ውስጥ እኩል ይሆናል ከማን ጋር እኩል ይሆናል? ከኤም ሜል ውስጥ ምን የሚል ነው ያለው? ኤም እና ኤፍ የሚል ነው። ስለዚህ ኤም የያዘውን ሴል አንዱን ሄደን እንመርጣለን። እዚህ ሴል ውስጥ ወይም ደግሞ ሴክስ በሚለው ኮለመን ውስጥ ካሉት ውስጥ ምን የሚለውን ሜልን የሚገልጸው ደግሞ ማን ነው? ኤም ነው። ስለዚህ ኤም የያዘው ደግሞ የፈለግነው ላይ ክሊክ ማድረግ እንችላለን። እዚህ ላይ ኤም የያዘውን ብቻ የፈለግነው ላይ እኩል ይሆናል። እዚህ ላይ ዲ9 እያለኝ ነው። እዚህ ላይ ባደርገው ዲ7 የዚህ ሴል ሪፈረንስ ማለት ነው። ይሄ ደግሞ ዲ5 ችግር የለውም። ብቻ ኤም የሚለውን ወይም ደግሞ ወንድ ጾታን የሚገልጸውን ሌተር የያዘልንን ብቻ መምረጥ ነው። ከዛ ኮማ እናደርጋለን። ኮማ ካደረግን በኋላ ምን ይቀረናል? ከጾታ ውስጥ ሜል የሚለውን ምረጥልኝ የሚለውን እስካሁን ጨርሻለሁ። ስለዚህ ሜል የሚለውን ከመረጥኩ በኋላ ምን ስራልኝ ነው የምለው? የወንዶችን ሚኒመም ቫልዩ። ስለዚህ ከየት ነው ቫልዩን ደግሞ የሚወስደው? ሪፈረንሱ ከየት ነው የሚወስደው? ስኮር የሚለው ላይ ማለት ነው። ስለዚህ እንመጣና ስኮር የሚለው ላይ ክሊክ ካደረግን በኋላ አሁንም እስከታችን እንመርጥለታለን ማለት ነው። ከዛ ብራኬታችንን እንዘጋለን። ሁለቱንም ብራኬት ማለት ነው። ሁለቱንም ብራኬት ከዘጋን በኋላ ከላይ እንደምታዩት
እዚህ ላይ እንደምታዩት በዚህ መንገድ ይመጣል። ይሄንን ኢንተር ብለው አይሰራም። ስለዚህ እንደዚህ አይነት ነገር ነው የሚያሳይ። ይሄን ችግር ለመፍታት ምን እናደርጋለን? እዚህ ላይ በደንብ ተመልከቱ። ይሄን በሙሉ ከመረጥን በኋላ ኪወርዳችን ላይ የምንጠቀመው ስልት አለ። እሱ ምንድነው? ኮንትሮል ሺፍት ኢንተር እናደርጋለን ማለት ነው። ኮንትሮልን ሺፍትን እና ኢንተርን ሶስቱንም ባንዲ ስንጫን ይሄው መጀመሪያ ላይ ሃሽ ወይም ደግሞ መሰላል ሆኖ የነበረው ይሰራል። እዚህ ላይ እንደምታዩት ምን ይጨምርበታል? በመጀመሪያና በመጨረሻው ላይ ካርሊ ብረስ ወይም ደግሞ ዚግዛጉን ብራኬት ካርሊ ብረስ የምንለውን እሱን ይጨምርበታል። ስለዚህ ይሰራል ማለት ነው። እሺ ማክስ ለመስራት እዛው እንውረድና ማክስ ለመስራት እኩል ይሆናል ማክስ ካልን በኋላ ልክ እንደላይኛው ኢፍ የሚል ፋንክሽን ከውስጥ እንጠቀማለን። ኢፍ የሚል ፋንክሽን ከወሰድን በኋላ ኢፍ ጾታቸው ደግሞ አሁን ምን የሆኑትን ነው የምንፈልገው? ወንድ የሆኑትን ይወስድልኛል። ስለዚህ ከዚህ እስከዚህ ምን ወሰድልኝ? ወንድ የሆኑትን ሜል የሚለው ላይ ክሊክ አድርጋለሁ። ዲ4 ከዲ4 ጋር ተመሳሳይ የሆኑ ሰድ ከዛ ኮማ ካደረግን በኋላ ምን እናደርጋለን? ማክሲመም ቫልዩን ከየት ነው መርጥልህ ነው የሚለኝ ቀጣዩ። ስለዚህ ከየት ነው የሚመርጥልኝ? ስኮር የሚለው ኮለመን ላይ ማለት ነው። ስለዚህ ከላይ እንጀምርና እስከ ታች ድረስ እንመርጠዋለን ማለት ነው። ስለዚህ ይሄን ካገኘን በኋላ ምን እናደርጋለን? ሁለቱም ብራኬት የተከፈቱትን አንደኛው ብራኬት የማክስ ነው፣ ሁለተኛው ብራኬት ደግሞ የኢፍ ፋንክሽን ነው። ሁለቱንም እንዘጋለን። ከዘጋን በኋላ አሁንም ኢንተር ብንለው ልክ እንደ ቅድሙ አይሰራም። ኢንተር ብዬ ላሳያችሁ አይሰራም። ስለዚህ ምን እናድርግ? ቅድም እንደነገርኳችሁ ፎርሙላ ባሩ ላይ እንሄድና ይሄንን በሙሉ ከመረጥን በኋላ ሴሌክት ካደረግን በኋላ ኮንትሮል ሺፍት ኢንተር አያችሁት? ስለዚህ ከፍተኛ ውጤት የወንዶች 99 ነው። ዝቅተኛ ውጤት ደግሞ 48። በአጠቃላይ ያለው እሱ ነው ማለት ነው። ዝቅተኛውንም ያመጡት ወንዶች ናቸው፣ ከፍተኛውንም ያመጡት ወንዶች ናቸው ማለት ነው። ከዛ ሆል ቫልዩ ጋር ተመሳሳይ ውጤት ስላገኘን ማለት ነው። ስለዚህ የሴቶችንስ እንዴት እንስራው? ተመሳሳይ ነው የሚሆነው፣ እኩል ይሆናል ሚኒመም ስለሆነ አሁን የምንሰራው ሚን ከዛ ኢፍ የሚል ፋንክሽን አንድ ክራይቴሪያ እንጨምራለን። ኢፍ እንጠቀማለን። ጾታቸው ላይ እንመርጥና ሙሉውን ከመረጥን በኋላ አሁን ደግሞ የምንፈልገው ሴቶችን ስለሆነ እኩል ይሆናል ብለን የሴቶችን ጾታ የሚገልጸው ማን ነው? ኤፍ ያለበት የፈለጋችሁት ቦታ መምረጥ ትችላላችሁ። ለምሳሌ እዚህ ላይ መርጫለሁ ዲ6 ጾታው ከዲ6 ጋር ተመሳሳይ የሆነው ያማላው ማን ነው? ኤፍ የሆነውን ምረጥልኝ። ከዛ ኮማ እናደርግና ይሄን ከመረጥክ በኋላ ኤፍ የሆኑትን ወይም ደግሞ ሴት የሆኑትን ከመረጥክ በኋላ ሚኒመም ቫልዩን ፈልግ። ስለዚህ ስኮር የሚለው ላይ እንሄዳለን። ስኮር የሚለው ላይ እንሄድና አሁንም እንመርጥለታለን አጠቃላይ ይሄን ማለት ነው። ከዛ ሁለቱንም ብራኬት እንዘጋለን። አንደኛው የሚን ሁለተኛው ደግሞ የኢፍ ማለት ነው። ብራኬቱን ከዘጋን በኋላ አሁን ኢንተር ስንለው አይሰራም። ስለዚህ ምን እናደርግ? እንደተለመደው ፎርሙላ ባሩ ላይ እንሄድና ከመረጥን በኋላ ኮንትሮል ሺፍት ኢንተር አያችሁት? 67 የሴቶቹ ውጤት እዚህ ውስጥ 1 2 3 4 ሴቶች አሉ። ከነዚህ ውስጥ ዝቅተኛ ውጤት ያስመዘገበች ሴት ተማሪ ስንት ነው የተመዘገበው ማለት ነው? 67 ነው ዝቅተኛ ውጤቷ ማለት ነው 67። ስለዚህ ማክሲመም ቫልዩን እንስራና እንጨርሳለን ማለት ነው። እዚህ ኳልስቶ ማክስ ከዛ ኢፍ ፋንክሽን ስለዚህ ጾታ ልንመርጥ ነው። በሴክስ ኮለመን ስር ካሉት ውስጥ ከማን ጋር ተመሳሳይ የሆነውን ኤፍ የያዘውን አሁን ደግሞ ታችኛውን ልንመርጠው ዲ8 ጋር እኩል የሆነውን ከዛ ኮማ የምንረሳ ከሆነ አይሰራልን። በጣም ሴንሲቲቭ ስለሆነ አንዲት ነገር ከተሳሳትን ስለማይሰራ በደንብ ይሄንን ተከታትላችሁ በትክክል ማስቀመጥ መቻል አለብን ማለት ነው። ስለዚህ አሁን ክራይቴሪያውን ወይም ኮንዲሽኑን ጨርሰናል። ስለዚህ ከየት ልምረጥልህ ነው የሚለኝ ስኮር ላይ እንሄድና ልክ እንደቀደም ኮንትሮል ሺፍት ወይም ዳውን አሮ ወይም ከላይ ክሊክ አድርጋችሁ ወደ ታች መጎተት ሴሌክት ማድረግ ማለት ነው። ከዛ ሁለቱንም ብራኬት እንዘጋለን። ከዘጋን በኋላ ኢንተር ስንለው አይሰራም።
ስለዚህ እዛው ላይ ክሊክ ስናደርግ ፎርሙላ ባሩ ላይ ፎርሙላው ይመጣልናል። ኮንትሮል ሺፍት ኢንተር ስናደርግ ይሄው ሰራ ማለት ነው። ስለዚህ ከነዚህ ተማሪዎች ውስጥ ከፍተኛ ውጤት በሴቶች የተመዘገቡ 83 ነው ማለት ነው። ዝቅተኛው ደግሞ 67፣ የወንዶች ዝቅተኛው 48፣ ከፍተኛው 99። አጠቃላይ ደግሞ በተማሪዎች ሲታይ ዝቅተኛው 48፣ ከፍተኛው 99፣ ዝቅተኛው ውጤት ከፍተኛው ውጤት በወንዶች ተመዝግቧል ብሎ ሪፖርቱን በዚህ መሰረት ኮንክሉድ ማድረግና አናላይዝን መስራት ይችላል ማለት ነው። ግልጽ እንደሆነላችሁ ተስፋ አድርጋለሁ። እንደሚጠቅማችሁም ተስፋ ማድረግ። ጥያቄ አስተያየት ካለ ያልገባችሁ ነገር ካለ ወይም እንዲሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ። ለዛሬ የላችሁ የመጣሁት ቪዲዮ ወይም ደግሞ ትምህርት ይሄንን ይመስላል። እንደተለመደው ላይክ እና ሼር ማድረጋችሁን ኮሜንት ማድረጋችሁን አትርሱ። ቴንክ ዩ ባይ